ከልዩ ልዩ ስፖርት የተነኮሮቻችን የመጀመሪያው ወራናት ምናርስላችሁ ስፖርተኞች ገጽ ነው። በሪቪው ቆይታችን በለተረቡም በፕሮማሳ ይተናችኋል። በተለይ በኢትዮጵያ ፕሪሚየር ሊግ ላይ አውትሻይን ያረቡ ወይ ደግሞ የጎመሩ ከመጡ ተጫዋቾች ማል ይነሳል። እንዲሁም ደግሞ በኢትዮጵያ ብሔራዊ ቡድን በቅርቡ በባህር ዳር ኢንተርናሽናል ስቴዲየም አይቬሪ ኮስት ስናሸንፍ የመጀመሪያውን ግብ በቅጣትም ታስቆጥሯል። ታዳጊው እንዲሁም ደግሞ ወጣቱ የፋሲል ከነማ የማል ሜዳ ተጫዋች ሱራፊል ዳኛቸው በስፖርተኞች ገጽ በፈይሰል ዛኪር እንደሚከተለው ይቀርባል። የኢትዮጵያ ወንዶች ፕሪሚየር ሊግ የ2011 ዓመተ ምህረት የውድድር ዘመን ኮከብ ተጫዋች ሱራፌል ዳኛቸው። የፋሲል ከነማ የማል ሚድፊልድ ተጫዋች ነኝ። እንዲሁም የናሽናል ቲም የማል ሚድፊልድ ተጫዋች ነኝ። አላቂያደናቸው ሱራፌል እኔ ተወለድኩትኝ መርቲ ጀጁ ላይኛው አሻግሮ ኢንዱስትሪ ድርጅት ይባላል። መርቲ ላይ ነው ተወለድኩትኝ። ኳስንም የጀመርኩትኝ መርቲ ላይ ነበረ። ቲም ነበረን ተስፋ ወይ ደግሞ ሆፕ ነበር ምንለው። አሰልጣኛችን ሱልጣን መሐመድ አሊ ይባላል። እሱ ነበር አሰልጣኛችን። ቲሙን በራሱ ሳንቲም በራሱ እንትን እያገዘ እኛንም ከቤተሰብም ሳንቲም እያመጣን እያዋጣን ያው ሁለት ሁለት ብር በየሳምንቱ 40 ብር እናመጣ ነበርና ከዛ ነው የጀመረው ቲማችን። ያው ሱልጣን ለኔ ደግሞ ያው ከሌሎቹ ያው የጥሩ ነገር እንዳለኝ ስለሚያምን ይነግረኝ ነበር። ፋብሪጋስ ነበር የሚለኝ። የምር የማንቸስተር ደጋፊ ነው ግን ፋብሪጋስን በጣም ይወደዋልና እስቲ ደረቴ ላይ ጣልኝ ምናምን ይለኝ ነበርና በባዶ እግር ነበር የዛ ሰዓት የምጫወተው። ሚለኝን አረግለት ነበር በዛ ሰዓት ራሱ ማለት ነው። ወተቶች ያጠጣኛል ምናምን በጣም ነበር የሚንከባከበኝና ከሱ በመቀጠል ያው ኃይሉ ካሱ ነው። ለስራ አጋጣሚ ለእረፍት መጣ። አዲስ አበባ ነው የሚኖረው፣ ዶክተር ኃይሉ ይባላል። እኔ ለስራ እዛ በሄድኩበት ሰዓት ነው ያገኘሁት። አጋጣሚ ግን አስገራሚ ነው። ምክንያቱም እኔ ስራዬን ጨርሼ ወደ አዲስ አበባ ልመለስ ስል ጠዋት ላይ ነው መኪና እየጠበቅኩኝ፣ ሜዳው አካባቢ ስለሆነ መንገዱ እዛ ጋር ቆሜ ሌሊት 11 ሰዓት ተኩል አካባቢ ቆሜ ያለው እሱ በ11 ሰኩል ሌሊት ላይ ትሬኒንግ ይሰራ ነበር። ሜዳ ላይ ማንም የለም፣ ብቻውን ነው የሚሰራው እና የሚሮጥ ሰው አይቻለሁኝ፣ ግን ትሬኒንግ የሚሰራ ሰው አልመሰለኝ። ምክንያቱም ጨለማ ስለነበረ ትንሽ እየነጋጋ ሲመጣ ስፖርተኛ መሆኑን አየሁ። እኔም መኪና አጋጣሚ ስላጣሁኝ ቆሜ ያለው ተመልሼ እስቲ ይሄ ልጅ ልየው አልኩና ሄጄ ጠየቅኩት። የጠየቅኩትም ምንድን ነው እንዴት ነው ኳስ ትጫወታለህ ወይስ ለጤንነት ነው ብዬ ስለው ምንድን ነው ያለኝ፣ አይ እጫወታለሁኝ ራሴን አቅም ለማጎልበት ስለሆነ ጧት ጧትም ሰራለሁ አለ። ሌላ ሴት ቦታ ትሰራለህ ስለው አሸዋ አለች፣ አሸዋ ቦታ የምትሰራበት እንደ ለገፈርዳ የምትባል አለች ወንዝ፣ እዛ ውስጥ ደግሞ ድሮ እኛ ያን ጊዜ እዛ ስለምጫወት እዛ የምንሰራበት ቦታ ላይ እሱም ይሰራል እና በአጋጣሚ እዛም ሰራለሁ አለኝ። አይ ይሄ ልጅ አሸዋ ውስጥ ከሰራ ጎበዝ ነው ማለት ነው በሚል ኳስስ እንዴት ነህ ብዬ ጠየቅኩት። ጥሩ ነው ምንም አልልም፣ እንግዲህ ታቀኛለህ ወይ አልኩት። አዎ አውቃለሁ፣ እኔ እንደውም አንተ መጣህ ሲባል ከዚህ በፊት ልጆችም እዚህ ስለምታሰለጥን ልጆችም ከዚህ ያስሞከርካቸው ስለነበረ እኔንም እንደዛው ታየኛለህ ብዬ ጠብቄ ነበር አለኝ። እንደዚህ አይነት ቦታ እንደዚህ አይነት ተጫዋች ምናምን አላመነም በቃ በዛ የልጅነቱም ስላለ አንተ ትልቅ ቦታ ትደርሳለህ። 15 ቀን አልፈጀበትም ይዞኝ ሲሄድ ወደ አዲስ አበባ አዲስ ከተማ ክፍለ ከተማ የሚባል ፈቀደ ቲጋጋ ወሰደኝ። ያው ፈቀደ ቲጋጋ ብሔራዊ ሊግ ነበር አጋጣሚ 2006 ላይ ማለት ነው። እኔ ያው ያደግኩትኝ ከአያቴ ጋር ነው። ሸዋዬ እሸቴ ትባላለች፣ የእናቴ እናት ሴት አያቴ ነች። ያው እናቴ ይበላት እናትም አባትም ሆና ነው ያሳደገችኝ። ብዙውን የኖርኩትኝ ከአያቴ ጋር ነው። ፍሪ ነበርኩኝና እሷም
ተለቀኝ ነበር ወደ ኳስ ነው በቃ እናቴ አጋጣሚ ወደ ውጭ ወጣችሁ ልጆኝ ነበር ብሩክታይ ተስፋውን ትባላለች ያው ውጭ ነው የምትኖረው ቤሩት ነበር የምትኖረው ትጥቆችን መላክ ጀመረች ከዛ ጫማዎች ታኬታዎች እና በታኬታ መጫወት የዛ ሰዓት ነው ጀመርኩት እና ቤተሰቦቼም በጣም ይረዱኝ ነበር በጣም ነበር የሚያግዙኝ ካዲስ ከተማ ክፍለ ከተማ ያው ፈቀደ በጣም ሲያይኝ ልጅ ነኝ በጣም እኔ ጋር መጫወት አይችልም ግን በጣም ጥሩ ክህሎት በጣም የሚያድግ ነገር ስላለው ትሬኒንግ መስራት ይችላል ልጆቹ እንዳይጎዱት እኔ ጋር ትሬኒንግ ይሰራል ልምዶችን እንዲያገኝ ያረጋዋለሁ አለ 600 ብር ደሞዝ እየከፈለኝ በራሱ ፍቃድ ማለት ነው አልጮህም በቢጫ ተሰራ ዝም ብሎ አመቱን አስጨረሰኝ ፈቀደ ያ ልምድ አገኘው 2007 ላይ ወደ አዳማ ሄድኩኝ ማለት ነው አዳማ ቢ ቲም የመጀመሪያ ፍቃድ የጠየቀው እኔን ነው እንደዚህ እንደዚህ አዳማ ጠርቶኛል ጥሩ ምግብና መኝታ ከሰጡ ጥሩ ነው ተስፋ ከሆነ ቢያንስ ለዋናው ቲም እጩ ትሆናለህ በሚል አወራን ተስፋ ቡድን ገብቶ ብዙም አልቆየም ወዲያው በቢጫ ተሰራ ወደ ዋናው ቲም አሳደጉት አዳማ ከተማ ያው በአሸናፊ በቀለ ነውና ያደኩትኝ አሰልጣኝ አሸናፊ በቀለ 2007 ላይ የፕሪሚየር ሊግ ዋንጫ አንደር 17 ሲንበላ ጊዮርጊስን አሸነፈ ነበር ይበላ ነው ወዲያው 2008 ላይ አሸናፊ ያሳደገኝ በአንድ አመት ውስጥ ማለት ነው ያው እግዚአብሔር ነገሮችን ሲያመቻቸልኝ በአንድ አመት ነበር ያደኩትኝ እኔና ቡልቻ ከናን ነበርን ያደግነው የመጫወት እድሉን ቶሎ ነው ያገኘነው አዳማ ከተማ ያው ከቢ እንደማደግ ያንጻ ለቲሙም ለየት ያለ ፍቅር አለኝ ለየት ያለ ክብርም አለኝ በፋሲል ቤት ያው በጣም ቆንጆና አሪፍ ጊዜ ያሳለፍ ያለው ህዝቡም ያው በጣም ኳስ ወዳድ ናቸው ፋሲል ከነማ ቤት ውስጥ ጥሩ ከሰራ ያው በርግጥ ማንንም ይደግፋልና የነሱ ደግሞ ለየት የሚያረጋው ሩቅም ቅርብም አይሉ ሄዶ ይደግፋልና ጠንክረን እንድሰራም ያረጋዋልን ደጋፊዎቹ ራሱና አሪፍ ጊዜ ነበር ፋሲል ቤት በጣም ያለው ታለንት ከሰራ መለወጥ እንደሚችል ሰላም መንኩ ነው ወደዛ ወደ ፋሲል ይወሰድኩትና ምናልባት እኔ ጨመርኩለት ብዙ ነገር አለ ብዬ አላስብም ቴክኒካሊ በፊትም ልጁ ጎበዝ ነው ግን ከኳስ ውጪ ያለው እንቅስቃሴ ላይ ትንሽ ማሻሻል የሚገባው ነገር ነበረውና አሁን እሱ ሙሉ በሙሉ ቀርፏል ማለት ይቻላል የመጨረሻ ጨዋታ ያስከዛ ድረስ ሄደናል ያው ከሽሬ ነበር የመጨረሻ ጨዋታችን አጋጣሚ ዋንጫ ምትበላበት ነው ካሸነፍክ ከተሸነፍክ ደግሞ ምትበላበት ነው አቻ ከወጣ ነውላ ምንበላበት ነበርና ምን ችለውን እንዳለ አርግተናል ደስተኛ ነበርኩኝ ያው ዋንጫውን በማጣታችን በከፋም ደስተኛ ነበርኩኝ በጣም ማሪፍ ጊዜ ነበር እኔ በህይወቴ እንደ ሱራፌል ጨዋ ልጅ አይቻላቅም ከሜዳ ውጪ ባለው ባህሪ በጣም የዋ በጣም በቃ የሚገርም እኔ እንጃ እንዴት ብዬ ራስ ማስረዳት እንዳለብኝ ግን ሜዳ ላይ ደግሞ ስገባ በጣም ለህኛ በጣም በቃ በተቃራኒው እና በጣም በብዙ ነገሩም ይወደድ ልጅ ነው ከሜዳ ውጪና ከሜዳ ውስጥ በጣም የተለያየ ሰው ነው ከሜዳ ውጪ በጣም ትሁት ነው በጣም የዋ ነው መስጊን ነው ማለት ሰው ይረዳል ሰው ይረዳል እና ግን ያው ሜዳ ውስጥ ስትገባ ደግሞ ሱራፌል ሌላ ሰው ነው በጣም ለህኛ ነው ሜዳ ውስጥ ያለውን ስራ ብቻም ሰርቶ መውጣት ነው የሚፈልገው በጣም ለህኛ ነው ታታሪ ነው ሽንፈት አይወድም ራፌል ግልጽ ልጅ ሆነ ደፋር ልበሙሉ ድብቅ ያልሆነ ልጅ ነው ሱራፌል አቅሙ ኳስን የመቆጣጠር ተቃራኒ ቡድኖች የት ጋር ፖዚሽናቸው እንዳለና ከቡድን ጋር ተጫውቶ የመግባቱ ውሳኔ አሰጣጡ አጨራረሱ እነዚህን ስታዩ ብዙ ሙሉነት ነገር አለው በላስ ከሁሉም በላይ ደግሞ
ያለ ኳስም የሚያደርገው እንቅስቃሴ ከፍተኛ ነው። ትልቅ ደረጃ ይደርሳል ብዬ ከምጠብቃቸው ተጫዋቾች አንዱ ነው። የጥሎ ማለፍ ዋንጫ ያው የትልቁም ሐሳባችን የነበረው የፕሪሚየር ሊጉ ላይ ነበርና የፕሪሚየር ሊጉን ደግሞ ዋንጫ ስናጣ ሐሳባችን ጥሎ ማለፍ ላይ ብቻ ሆነና አሪፍ ጊዜ ነበር። እዛ ሰዓትም ዋንጫውን ስላሳካን ደግሞ በጣም ደስ ብሎናል። ያው የኢንተርናሽናል ጨዋታ እንደመጀመሪያም በመሆኑ አንጻር ነው ባህር ዳር ላይ በበዛ በመለየው ጎል ያው 1-0 አሸነፍናቸው። የመልሱን ጨዋታ እነሱ ሜዳ ላይ ትንሽ ሜዳቸው አርቲፊሻል ስለሆነ ያስቸግር ነበረ። ትንሽ እኛም ያው የመደናገጥ ስሜት ወዲያው ሲያገቡብን ተደናገጥን። ያው ኢንተርናሽናል ጨዋታ ሲሆን ትንሽ አስቸጋሪ ነው። በዛ ምክንያት ነው እየወደቅ ነው። አሪፍ ጊዜ ነበረ። አላጌደናቾ ሱራፋ Maja wanapiga bao hapa zuri kweli kweli. Mujibu Kasim anasawazisha ama anafunga goli la kwanza. Mindinnao tiluku nagar liju tiluk daraja andemidersi yasawqo tadagi team wotat team national team tachawota nezi sostun በሌላውም በሰለጠኑትንም ዓለም እንደዚህ ሆኖ የመጀመሪያ ያደኩበት አመት ነበር 2008 ላይ ነበር የተጠራሁት። አንደር 20 ነበር ናሽናል ቲም አላመንኩኝም። በርግጥ እንኳን ደስ ያላችሁ ሲለን አሰልጣኝ አሸናፊ በቀለ ደነገጥኩኝ በጣም። ማለት ያው የምትሰራው አገሩ ስትሆን አገር ነው ክለ ለመጫወት ነው የምትሰራው። ትልቅ ከባድ ስሜት ነው ያለው እና አላመንኩኝም በጣም ነበር የደነገጥኩት። የመጀመሪያ ጨዋታ ከሶማሊያ ነበር ያ የመጀመሪያ ጨዋታ ነበር። ያው አሪፍ ነው። ፋሲል ከመጣው በኋላ ነው የተመረጥኩት። በቀጣዩ ጨዋታ ነበር የተጠራሁት በማሊ ጨዋታ። ያው ቤስት ሆኜ ነው የተጫወትኩት። እዛ ላይም ደስ የሚል ጊዜ አሳልፌያለሁ ያስባለሁ። ያው ውጤቱ ጥሩ ባይሆንም ከዛም አንፃር ከውጤቱ ብቻ ሳይሆን ዋናው ናሽናል ቲም አንደኛው ስቴፕ ላይ ትልቁ ናሽናል ቲም ዋሊያዎቹ ጋር ሄደ ለመጫወት እዛ ጋር የምታደርገው ነገር ነው ወደ ላይ የሚወስድና አሪፍ ነገር ለመስራት ሞክሬ ያው ተሳክቶልኝ ወደ ላይ ትንሽ ከፍ ይያል። ናሽናል ቲማችን ያው ብዙውን የተገነባው በወጣቶች ነው። ብዙ ወጣቶች አሉበት፣ ሲነሮችም እንዳሉበት አንፃር ወጣቶች ብዙ አሉበት። በብዛት ማለት ይቻላል ሙሉ ለሙሉ ወጣት ነው ማለት ይችላል። አሰልጣኛችን አብርሃም መብራቱ ኳስን መሰረት አድርጎ ነው የሚጫወተው። በደንብ የሚሰራው እግር ኳስ በቃ ኳስ ላይ ብቻ ነው። ኳስ ይዞ የሚጫወት ቲም ነው የሚሰራው። ሰውን የሚያዝናና እግር ኳስ ለመፍጠር ነው በጣም እየተጋ ያለው። ውጤት እየተበላሸብን የነበረው ውጤት ሚስ የሚያደርገው የሆነ ሰዓት እንደውም ኳስን ብቻ መሰረት አድርገን እየተጫወተን የሚገባብን ሃይቦል ነው። ድክመታችን እሱ ጋር ነው። እኛ ድክመታችን ላይ እየሰራን እኛ ደግሞ የምንበልጠው ነገር ላይ ነው ትኩረት እያደረግን ያለ ነው እና በደንብ ኳስን መሰረት አድርገን እየተጫወተን አሪፍ ቲም ተገንብቷል ብዬ አስባለሁ። አሁን ደግሞ ያው ተስፋ እንዳለው ጠንካራ ቲም እንደሆነ አይቮሪ ኮስት ላይ አሳይቷል የኢትዮጵያ ብሔራዊ ቡድን። ሽመልስ በቀለ ቅጣቱን ሽመልስና እኔ ነበር ልንመታ የነበረው እና አስቻለው እኔ ልምታ እያለኝ ነበረ። ያው ልለቅለት አስቤ ነበር እና አስቼ እችን ብቻ ስለው እሱም በአንድ አፍ ነበረ ኧረ ችግር የለም ሱሪ ያለኝ እና ለቀቀልኝ። በጎል ስትሬት ነበር የመታወት ልጁን ጨርፋ ነው ዲፍሌክሽን የገባው። አጋጣሚ ባለቤቴ ደግሞ ነፍሰ ጡር ነበረች እና ደስታዬ ነው ቀደ ያው ልጅ ሲመጣ በረከት ይዞ ነው የመጣ ይባል የለ እና ደስ የሚል አገላለጽ ነበር ለራሴ የሚገለጽኩት። ሱራፌል መታ! ሱራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ጎል አስቆጠረ። የፋሲል ከነማው በዚህ አጋጣሚ ሱራፌል ዳኛቸው እንኳን ደስ አለ የሴት ልጅ አባት ሆኗል ለማለት እወዳለሁ።
ግብ ጠባቂ ያው ጀማል ጣሳው ለኔ፣ ፉል ባክ ላይ ሽሪላ ያሪድና አስቻለው፣ ግራ ላይ ረመዳን፣ ያው ስኪመር ላይ ጋቶች ባኑ ሽመልስ፣ እኔ መስመር ላይ ያው አማኑኤልና አዲስ ግዴ፣ ከፊት ስትራይከር ላይ ሳላዲን ሰይድ። ከሀገር ውስጥ የዳዊት ስቴፋኖስ አድናቂ ነኝ። ከውጭ ያው መወዶ ተጫዋች ሊዮኔል ሜሲ ነው። የአርሰናል ደጋፊ ነኝ። የአፍሪካ ሙዚቃ ነው መወዶ። የቴዲ አፍሮን ሙዚቃ ትንሽ አዳምጣለሁ። ቅጥያ ስም ያው የፋሲል ደጋፊዎች ናቸው ያውጡልን፣ ነብሮ ነው የሚሉ። አጋጣሚ የሆነ ሰዓት ከመቀሌ ሰባ ንርታ ስንጭበት ስትሬችንግ እያረኩ ነበር እንደዚህ ብዬ እግሬን ጥሪ ብለኋላ ምናምን ነበር እና እሱ ፎቶ ላይ ነው ነብሮ ብሎ የጻፉበት እና እንትን አክሽን ምናምን ወደዛ ይወስዳል። ለዛ የተባለ ይመስለኛል እንደዛ። ያው የተከፋውበት ያው ትልቁ የመጀመሪያው የፕሪሚየር ሊጉን ዋንጫ ያጣውበት ጊዜ በጣም ተከፍቼ ነበር። በጣም ያው የተደሰትኩበት ያው ኮትዲቫር ላይ ያገባውበት ጊዜ ድጋሚ ራሱ መደሰት አይመስልኝ። ከሱራፌል ዳኛቸው ከወጣበት አገር ከላይኛው አሻግሮ ኢንዱስትሪ መርትጀጁ የሚባል ፋብሪካ የማርማላታ ፋብሪካ ነው። ጥቂት ሰዎች ነው የሚኖሩት፣ 10 ሺህ የማይሞሉ ሰራተኞች ናቸው። በዚህ ሰራተኛ ውስጥ ብዙ ተጫዋቾች እየወጡ ነው እስከ ናሽናል ቲም። እንዲህ ቢያንስ ናሽናል ቲም ከዛ አካባቢ ሱራፌል ዳኛቸው፣ ጸድዬን ወይም ደግሞ አድዬ የምትባለዋ ልጅ እዚህ ደርሰዋል። ኢብራሂም የሚባል ቦርሳ የሚባል ልጅ አለ። እሱም አሁን በአጋጣሚ ጊዮርጊስ የነበረ ልጅ ነው። እነሱን ሁሉ ጨምሮ ማለት ነው። አሁንም ከስር እየመጡ ያሉ ልጆች ስላሉ እነሱን ለመታደግ የግድ ቀጣይም በስፖርት ውስጥ መስራት እፈልጋለሁኝ። የወደፊት የእግር ኳስ እቅዴ ሀገራችን ወደ አፍሪካ ዋንጫ መልሼ እንዲያውም ከዛም በተሻለ የሀገራችን እግር ኳስ ከፍ ለማድረግ ነው ማስበው እና እሱን ካሳካው በኋላ ከሀገር ወጥቼ ፕሮፌሽናል ሆኜ መጫወት እፈልጋለሁ፣ ከሀገር ውጭ ማለት ነው። እሱ ነው እቅዴ። በመጀመሪያ ያው ከምንም በላይ ፈጣሪን አመሰግናለሁ፣ እናቴ ኪዳነ ምሕረትም በደንብ አመሰግናለሁ። በመቀጠል ያው ቤተሰቦቼን እንደ እናትም እንደ አባትም ሆነ ያሳደጉኝ እዚህ ጠንክሬ እንድደርስ ያላቸውን እንደ እናትም እንደ አባትም ሆነ ያሳደጉኝ እናቶቼን አመሰግናለሁ፣ ብሩክታዊት ተስፋውንና ሸዋዬ እሸቴን። በመቀጠል ሱልጣን መሐመድ፣ ኃይሉ ካሱ፣ አሰልጣኝ ፈቀደ ቲጋ፣ አሸናፊ በቀለ እንዲሁም ውበቱ አባተና አሰልጣኝ አብርሃም መብራቱ አሁንም ያው አብሮኝ ያለውን አሁን በዚህ ሰዓት የሚያሰራ ነው ስዩም ከበደን አመሰግናለሁ።